والدبا يوالدبا قدام يميقنيو بسامين تراراوي سنسلت اقر سرنو يوالدبا قدام يتمسرتو بارتن يو متامت اندهونا سياز يمتا توفي تاوي تاريك ياسرد يوالدبا قدام يادرا جنة يتغايتون نورو ياتناكرو قدوس اونا ساموئل زوالدبا ناچو እርሳቸውም በ14ኛው ማለቂያና በ15ኛው መጀመሪያ በአጼ ዳዊት 1365 እስከ 1395 በዋልድባ ኖረዋል። አንድ የመነኮሳት ቡድን ከደብረ ሊባኖስ ተንቀሳቅሶ ዋልድባ ደርሷል። የቡድኑ አባላት አባ ሙሴ፣ አባ አናንያ፣ አባ እስጢፋኖስ፣ አባ ገብረ መስቀልና አባ ገብረ ክርስቶስ የሚባሉ ነበሩ። እነዚህ የገዳሙ ኑሮ መልክ በመስጠት ቋሚና ዘላቂ ስርዓት ሰርተዋል። እነርሱም እስከሄዱበት ጊዜ ድረስ የዋልድባ መነኮሳት እህል እየተመገቡ ይኖሩ ነበር። አባ ሙሴ ሌሎችን መነኮሳት ሰብስበው ቢያማክሯቸው በጉዳዩ ስለተስማሙበት የመነኮሳቱ ምግብ ከዚያ ጊዜ ጀምሮ ቋርፍና ሙዝ በጨው ተቀቅሎ እንዲሆን ወሰኑ። ውሳኔያቸውንም ማህበሩ ተቀበላቸው። ከዓለም ሰዎች ጋር ያለው ግንኙነትም በተቻለ መጠን ያነሰ እንዲሆን ተወስኗል። መሰረታዊ ተፈላጊ እቃዎችን እንደ ልብስና ጨው የመሳሰሉትን ለማግኘት አንድ መነኮስ ከገዳሙ ወጥቶ ወደ ዓለም ሰዎች ሄዶ ለመሰንበት የሚፈቀድለት 15 ቀን ብቻ ነበር። ነገር ግን ይህን ቢያሳልፍ የ30 ቀን ቅጣት ይሰጠዋል። በዚህም ወቅት የሚሰጠው ድርጎ ጨው የሌለበት ሲሆን በጣም ከቆየ ከገዳሙ ይባረር ነበር። ሆኖም በአመት 3 ጊዜ እህል እንዲበላ ተፈቅዷል። ይኸውም በልደት በትንሳኤና በካህናተ ሰማይ በዓል ነው። የካህናተ ሰማይ በዓል ህዳር 24 ቀን ነው። መነኮሳት በሚያረዱበት ወቅት አንዳንድ ረድ ይሰጣቸዋል። የረዱ ተግባር ያረጀውን መጥወር ሲሆን ሽማግሌውም ለረዱ የሚያስፈልጉትን መሳሪያዎች ማቅረብ ግዴታ አለበት። አንድ ረድ ከመነኮሳቱ ጋር ሳይስማማ ቀርቶ ቢሰናበት ጥል እንዳይፈጠር ሌሎች አበው መቀበል የለባቸው። ረድ ተበደልሁ ቢል በማህበሩ ሊከስ ይችላል። ምንም ዋልድባ የመናናያን ቦታ ቢሆን አንዳንድ አበምኔቶች ወደ ነገስታት እየሄዱ ርስትና ጉልት ማውጣትን አልተው። የመጀመሪያው አበምኔት አባ በኪሞስ የሚባሉ ነበሩ። እርሳቸው ወደ አጼ ዳዊት ሄደው 80 ጉልት አውጥተው ተመልሰዋል። ይህንንም ማህበሩን ሰብስበው ቢነግሯቸው ከፍተኛ ተቃውሞ አድርሶባቸዋል። ምክንያቱም እነርሱ ወደዚያ የገቡት ለሀብት ሳይሆን ለጽድቅ ስለሆነ አሻፈረን ብለው ጉልቱን ሳይቀበሉ ቀርተዋል። ስለዚህ ያንን ጉልት የአቡነ ሳሙኤል አጽም ላረፈበት ለደብረ አባይ ገዳም ሰጥተው በወንጌል ዘወርቅ አጽፈውታል። በአጼ ዘርዓ ያዕቆብ 1426 እስከ 1460 ዓመተ ምህረት የዋልድባ ገዳም ከአራቱ ጅረት መለስ እንዲሆን ተከልሎ ገዢ እንዳይገባ አራሽም እንዳይሰማራ ተከልክሏል። የአጼ ዘርዓ ያዕቆብ ልጅ አጼ በእደ ማርያም 1460 እስከ 1470 ዓመተ ምህረት የበዓቱን ደንብ በማጠናከር ገዢዎች የገዳሙን ቦታ እንዳይደፍሩ ደንብ ሰርተዋል። ግራኝ ኢትዮጵያን በወረረ ጊዜ የዋልድባ ገዳም ከሁለት በኩል አደጋ ደርሶበታል። በአንድ በኩል የግራኝ ወታደሮች ሲያጠቁ፣ በሌላ በኩል ደግሞ የጠረፍ ነዋሪዎች አደጋ ጥለዋል። ያን ጊዜ የገዳሙ አበምኔት ዘወልደ ማርያም ይባሉ ነበር። እርሳቸው ከአደጋው የዳኑትን ጥቂት መነኮሳት ይዘው ተሰደዱ። ገዳሙ ግን ተመዘበረ፣ ተቃጠለ። አጼ ልብነ ድንግል በስደት ላይ እንዳሉ ወደ ገዳሙ መልእክተኛ ልከው ስለ መንግስታቸው የወደፊት እድል ጠይቀው ነበር። እርሳቸው መንግስታቸው እንደገና እንደሚቆምና ልጃቸው እንደሚነግስ፣ እርሳቸው ግን የሞታቸው ጊዜ ስለተቃረበ ወደ ደብረ ዳሞ ሂደው እዚያ እንደሚያርፉ ተነግሯቸው ነበር ይባላል። እንደተባለውም አጼ ልብነ ድንግል በ1543 ዓመተ ምህረት በደብረ ዳሞ ላይ አርፈው እዚያው ተቀበሩ።
ልጃቸው ገላውዲዮስ ነገሱ። ያባ ተስፋ ሐዋርያትን ትንቢት ንግሥት ሰብለ ወንጌል የአጼ ልብነ ድንግል ባለቤት ያውቁ ነበርና ነገሩን ለልጃቸው አጫውተው አባ ተስፋ ሐዋርያትን እንዲጠይቁ መልእክተኞችን ወደ ዋልድባ ገዳም ላኩ። ነገር ግን አባ ተስፋ ሐዋርያት ሞተው ስለነበር ከደቀ መዛሙርቶቻቸው ጥቂቶቹን ይዘው መልእክተኞቹ ተመለሱ። መነኮሳቱም ለገዳሙ መርጃ የሚሆን የ15 አገር ጉልት ተቀብለው ወደ ገዳማቸው ተመለሱ። ከዚህ በፊት እንዳደረጉት ሁሉ አሁንም መናንያኑ መነኮሳት ከነጋሲ የተሰጠውን ጉልት አንቀበልም አሉ። እንዲያውም ጉልቱን የተቀበሉትን መነኮሳት ወደ ገዳም አናስገባም ብለው ነበር። በኋላ ግን በገላጋይ ወደ ገዳም ለመግባት ችለዋል። አበምኔቱ አባ ወልደ ማርያም ከስደት ተመልሰው ገዳሙን ለጥቂት ዓመታት ካስተዳደሩ በኋላ አረፉ። እርሳቸውም ከሞቱ በኋላ አባ ሚናስ ተተኩ። ከአባ ሚናስ በኋላ አባ ጰራቅሊጦስ አበምኔት ሆነው ተሹመዋል። እስከዚያ ጊዜ ድረስ ከዚህ በፊት እንዳየነው የመነኮሳቱ ምግብ ቋርፍ ነበር። በአባ ጰራቅሊጦስ ዘመን ብዙ የሙዝ ተክል ተተክሎ ያፈራው እየተቀቀለ መበላት ተጀመረ። ይህም ልማድ እስካሁን እንደቀጠለ ነው። ከዚህ በኋላ አባዲር የሚባሉ መነኮስ አበምኔት ሆነዋል። በዚህ ጊዜ ሳይሆን አልቀረም ዳግመኛ ጊዜ ገዳሙ የጠፋው። የዚህ መነሻው ምን እንደሆነ ተለይቶ አይታወቅም። መነኮሳቱ በሙሉ ተገድለዋል ወይም ተሰደዋል። ታቦት አጣኝ አንድ መነኩሴ እንኳን አልቀረም። ቦታው ምድረ በዳ ሆኖ ለሰባት ዓመታት ቆየ። ከዚህ በኋላ አባ ወልደ ማርያም የሚባሉ መነኮስ ከደብረ ሊባኖስ ሄደው ታቦት እያጠኑ ተቀመጡ። እየቆየም ሌሎች መናንያን መሰባሰብ ጀመሩ። ገዳሙ የቀድሞ መልኩን እያገኘ ሄደ። አባ ወልደ ማርያም አበምኔት ሆነው ያስተዳድሩ ጀመር። በአሁኑ ወቅት ዋልድባ አያሌ መነኮሳት የሚኖሩበት ታላቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም ነው። ከዚህ ገዳም ብዙሃን የቤተ ክርስቲያን መሪዎች ተገኝተዋል። ገዳሙ ጥንታዊና ታሪካዊ በመሆኑ ብዙ ሰዎች በየቀኑ ይጎበኙታል። ይህ ገዳም ሊጠበቅና ድጋፍ ሊደረግለት የሚገባው ነው። የጻድቁ የአቡነ ሳሙኤል በረከት ከሁላችን ጋር ይሁን።